ምልክቶችን ይዘው ይወለዳሉ። የቀድሞ የኢትዮጵያ ካርታን በግንባሩ ላይ ይዞ የተወለደው ሚስተር ኢትዮጵያ የተባለውን ሕፃን ባልደረባችን ቦጋለ ተስፋዬ በዘገባው ያስተዋውቀናል። አብረን እንከታተለው። በ2002 እንደ አውሮፓውያኖቹ ዘመን አቆጣጠር በ17 ዓመቷ ሚስ አፍሪካ ሆነች። ገና በአምስት ዓመቷ ነበር ወደ ጣሊያን ሮም የተጓዘችው ሞዴልና ተዋናይት ትዝታ አብርሃም። ጣሊያናዊውን ባል አግብታ ስትኖር በ30 ዓመቷ ታርግዛለች። ልጇ በማጽኗ ሳለ ሀገሯ ኢትዮጵያ ይናፍቃት ነበርና ልጇ ሲወለድ አንድ ምልክት በግንባሩ ላይ ይዞ ወጣሉ። ምክንያቱም እናት ነፍሰ ጡር ሳለች አንዳች ነገር ካማራት አንዳች የተለየ የቆዳ መልክ በሚወለደው ልጅ ላይ ይወጣላሉ። ይሄ ሽታ ተብሎ በዘልማድ የሚጠራው። ይህን ሰምተን ከአዲስ ቴሌቪዥን አሁን ትዝታ በእናቷ ልትታረስ ወዳረፈችበት ስፍራ ለመጓዝ ከአዲስ ቴሌቪዥን ሰራዊት ጋር ለጉዞ ተሰናዳን። መድረሻችን ጉፋ መብራት ኃይል ኮንዶሚኒየም ነው። በስልክ ከትዝታ እናት ጋር መነጋገር ጀመርን። በሩቅ አየዋት። አንድ ሕፃን አቅፋ ታየችኝ። ወዲያው ተጠጓት። የያዘችው ሕፃን ግን ግንባሩ ላይ አንዳች የተለየ ሚስጥር ይዟል። ዜኖ ይባላል ስሙ። ሚስተር ኢትዮጵያን ይሉታል በቅጽል ስም ጣሊያኖች። ወደ ውስጥ ዘለቅኩ። እናቱን አገኟት። ያቺ የ2002ቷ የአፍሪካ ሞዴልና የፊልም ተዋናይቷን የማስታወቂያ ባለሙያዋን ትዝታ አብርሃምን አገኘዋት። ቁጭ ብለንም የሆድ ሆዳችንን አወራን። አረ እንደው ዜኖ ከመቼ ወዲህ ነው ይህን ምልክት ማሳየት የጀመረው አልኩኝ። በግንባሩ ላይ ያለውን የቀድሞውን የኢትዮጵያን ካርታ የሚያሳየውን ምልክት አትኩሬ እያየው ከመወለዱ ከአስር ቀን በኋላ በደንብ እየታየ መጣ። በዶክተሮች እንኳን አላረጋግጥንም፣ ግን ያው ሽታ ሲባል አንድ ነገር ሲያምራችሁ ነው የሚወጣው ምናምን የሚባል ነገር ስላለ በቃ ትዝታ ነፍሰ ጡር እያለች ትመኝ የነበረው ነገር አለ አሉ። ኢትዮጵያ በጣም ይናፍቃት ነበር። እኔ ደግሞ ውጭ ሀገር ነው የምኖረው እና የዛን ሰሞን እናቴም ጠቅልላ ወደዚህ ስለገባች ማለት ነው ብቸኝነትም ትንሽ ብቻዬን ነበርኩኝና ብዙ ስለ ኢትዮጵያ አስባለሁ፣ በጣም ብዙ። እና እንደ አጋጣሚ ሲወለድ እሱ እንደዚህ ሆኖ ተወለደ። አያትም እንዲህ አለች። መጀመሪያ በቫይበር የህፃን ፎቶ ሲላክል እንደነገጥኩ ከአልጋ ላይ ወደቀ መሰለኝ ስትል እንዴት እናገራለች። እኔ እንደተወለደ ለአስር ቀን ሄጄ ነበር፣ አላየሁትም። በቫይበር ስትልክልኝ ምን ሆኖ ነው ልጁ ወድቆ ነው ወይ ምናምን ብዬ ስል እንዴ ልብ አላልሽውም እንጂ እኮ ነበረ፣ በደንብ አይታይም፣ ሽታ ነው ይሄ እኮ የኢትዮጵያ ካርታ ነው አልኳት። አዎ የኢትዮጵያ ካርታ ነው፣ በጣም የሚያስገርም ነው አለች። ከዛ ፎቶግራፍ ላከችልኝ እንደገና በደንብ እንዲታይ፣ በግንባሩ ብቻ በደንብ እንዲታይ አድርጋ ስታየው ደግሞ ሳየው ደግሞ እንደገና የድሮ የኢትዮጵያ ካርታ ነው የአሁኑ ሳይሆን። እኔ በቃ አሁን ልጅን ሳየው እስከነ ሽታው ነው የማውቀው እና እንደሚቀየር ምናምን ብዙም አላሰብኩም። እና እንደዚህም ቢሆን እኔ ደስ ይለኛል እንጂ አይከፋኝም። ምናልባት ደግሞ ሲያድግ ሽታው ምናልባት ወደ ጸጉሩ ሊሄድ ይችላል፣ ላይሄድም ይችላል፣ እሱ እግዚአብሔር ነው የሚያውቀው። እናም ዜኖ ወይም ሚስተር ኢትዮጵያን እንደ ወላጆቹ ምኞት ሁሉ ይህ ምልክት እስከ ሕይወት ዘመኑ ይቆይለት ዘንድ እኛም ተመኘን።